ከሰሞኑ በሶሻል ሚዲያው መኪና ሰረቀች በመባል ብዙዎች ሲነጋገሩበትና ሲወያዩበት የነበረው ጉዳይ እውነት ስላለመሆኑ እየተነሳ ነው። በርግጥ ልጅቷ መኪናውን ሰርቃለች ወይስ ምንድነው የተፈጠረው? አንዳንዶች በስተት ነው ያሉ ነው፣ ሌሎች ደግሞ እሷ ይሄን አላደረገችው ፖሊስ የተሳሳተ መረጃ አስተላልፏል እየተባለ ነው። ነገሩ እንዲህ ነው ተብሏል። በስተት ነው ተያዘችው። አሁን በስልክ ሳውራት ስተት ተፈጥሮ እንደሆነና ከወንጀሉ ነጻ ተብላ መኖሪያ ቤቷ እንዳለች ነግራኛለች የሚለው በተለያየ ጊዜያት ምናቀው እንዲሁም በተለያየ አጋጣሚ የተለያየ አካል ጉዳት ያለባቸውን አርቲፊሻል እግር በመግጠም የሚታወቀው ሰለሞን አማረ ነው። ሰለሞን አማረ እንዲህ ይላል። መና ከበደ ትባላለች። እኔም አቃት ከሶስት ዓመት በፊት እንግሊዝ ሀገር ነበረ። እንግዲህ እንግሊዝ ሀገር ሳውቃት አክስቷ ጋር እኔ የምሰጠውን አገልግሎት ለአባቷ ለአቶ ከበደ ለማግኘት እኔ ጋር ሲመጡ ነበረ። አባቷ አቶ ከበደ ከወጣትነት እስካሁን እስካሉበት እድሜያቸው ድረስ ታታሪ ሰራተኛና ባለጸጋ እንደሆኑ አጫውታኛለች። በተለይ መኪና ሰረቀች ስለተባለው ልጃቸው መና ሲያወሩኝ እጅግ በጣም የሚተማመኑባት በትምህርት ጥሩ ደረጃ ደርሳለች፣ ከባህር ዳር ዩኒቨርሲቲ እንደተመረቀችና በገዙላት መኖሪያ ቤት ምንም ሳይጎልባት የሚያኖሯት የሚወዷት ልጃቸው እንደሆነች አጫውተውኛል ይላል። እኔም እንዳየሁት ከሆነ መና በጥሩ ስነ ምግባር ያደገች ጉዳት የደረሰባቸው አባቷን እንደምትንከባከብ ምንም ሳይጎልባት በጥሩ ሁኔታ ያሳደጓት ልጃቸው እንደሆነች ማየት ችያለሁ። ከዚህ ሁኔታ አኳያ እንኳን ሰረቀች የተባለው መኪና ልትሰርቅ ይቅርና ይላል ሰለሞን አማረ፣ ሰረቀች የተባለው መኪና ይቅርና ሰረቀች ከተባለው ቪትስ መኪና በላይ ሊኖራት ወይም ሊገዙላት የሚችሉ ታታሪ ጎበዝ ቤተሰቦች አሏት። ለቤተሰቦቿ በጥንካሬ ቆመች፣ ታማኝ እንደሆነች ማወቅ ችያለሁ ይላል። እናም ጉዳት ያላሸነፋቸው አባት እንዳሏት ልመሰክር እችላለሁ። ውድ እህቴ አክባሪሽ ይላል መና ከበደ፣ ተደረገ ተብሎ የተወራብሽ ወሬ ምን ያህል ልብሽ እንደሚጎዳ አምናለሁ። ነገር ግን ነገሩ ስህተት ወይም ደግሞ በውሸት የሆነ ነገር ነውና ፍጹም አትከፊ ሲል መልእክቱን አስተላልፏል። ይሁንና ጠንካራና ታታሪ አባትሽ ወንድሞችሽን እናም አንቺን በቅርበት እማውቃችሁ እኔ ሰለሞን አማረ ስለ አንቺና ስለ ቤተሰቦቻችሁ ንጹህነት ስመሰክር ታላቅ ኩራት ይሰማኛል ብሏል። እናም ለእውነት መቆም በሚለው ሐሳቡ ሰረቀች ከተባለው መኪና በላይ የመግዛት አቅም ያላት ሚሊዮነር አባት አሏት ይላል። እንግዲህ አባቷ ከመኪናም በላይ ትልቅ ገንዘብ አላቸውና ምን ጎሎባት ነው የምትሰርቀው? ስለዚህ ልጅቷ በፍጹም ነፃ ናት፣ የተፈጠረው ስህተት ነው ሲል ተከራክሮላታል። አሁን በስልክ ሳውራት አለ ስህተት ተፈጥሮ እንደሆነ ከወንጀሉ ነፃ ሆና መኖሪያ ቤቷ እንደምትገኝ ነግራኛለች ልጅቱ ብሏል። መና ከበደ ሰረቀች የተባለው መኪና በስህተት እንደሆነም ይታወቅላት ብሏል። አይዞሽን በላት እናረጋጋት ነው ያለው። መና ከበደ ትባላለች። እኔም አቃት ከሶስት ዓመት በፊት እንግሊዝ ሀገር ነበረ። አክስቷ እኔ ጋር የምሰጠውን አገልግሎት ለአባቷ ልታገኝ ይዛት መታ ነበረ። በወቅቱ ሲመጡ እንግዲህ አባቷ አቶ ከበደ ከወጣትነት እስካሁን እስካለው እድሜያቸው ታታሪ ሰራተኛና በሚሊዮን የሚገመት ሀብት ያፈሩ ታላቅ ባለሀብት የከበሩ ታላቅ ሰው እንደሆኑ ሰምቻለሁ። በተለይ መኪና ሰረቀች ስለተባለው ልጃቸው መና ሲያወሩኝ የሚተማመኑባት በትምህርት ጥሩ ደረጃ ደርሳላቸው ከባህር ዳር ዩኒቨርሲቲ እንደተመረቀች አውግተውኛል። በገዙላት መኖሪያ ቤት ምንም ሳይጎልባት እንደምትኖር እንደሚያኖሯት የሚወዷት ልጃቸው እንደሆነችም አጫውተውኛል። እኔም እንዳየሁት ከሆነ መና በጥሩ ስነ ምግባር ያደገች ጉዳት የደረሰባቸውን አባቷን የምትንከባከብ ምንም ሳይጎልባት በጥሩ ሁኔታም ያሳደጓት ጥሩ ልጃቸው እንደሆነች ነው። በስነ ምግባርም የማትታማ በአጠቃላይ ባህሪዋ እጅግ በጣም መልካም እንደሆነ ነው የማውቀው። ከዚህ ሁኔታ አኳያ እንኳን ሰረቀች የተባለው መኪና ልትሰርቅ ይቅርና ሰረቀች ከተባለው ቪትስ መኪና በላይ ሊኖራት ወይም ሊገዙላት የሚችሉ ታታሪ ጎበዝ እናም ጉዳት ያላሸነፋቸው አባት እንዳሏት ልመሰክር እችላለሁ። ውድ እህቴ አክባሪ መና ከበደ፣ ተደረገ ተብሎ የተወራብሽ ወሬ ምን ያህል ልብሽን እንደሚጎዳው ይገባኛል። ነገር ግን ሕይወት ውስጥ እንደዚያ ነገሮች ይገጥማሉ። ይሁንና ጠንካራና ታታሪ አባትሽን ወንድምሽንና
አንቺን በቅርበት እማቃቸው እኔ ሰለሞን አማረ ስለ አንቺና ስለ ቤተሰቦችሽ ስለ ንጽህናችሁ መሰክራለሁ። ይህንንም ሳደርግ ደግሞ ኩራት ይሰማኛል። ስለሆነም አይዞሽ በርቺ ጠንክሪ በማለት ከጎንሽ መሆኔን ድጋፌን ልሰጥሽ ወዳለ ብሏል ውድ ወንድምሽ ሰለሞን አማረ። እንግዲህ ልጅቷም ሌባ ናት፣ መኪና ሰርቃ ስትሄድ ተብሎ በፖሊስ ቁጥጥር ስር ዋለች ተብሎ የተወራባት ሴት ፍጹም እንኳን መኪና ልትሰርቅ ቀርቶ ቤተሰቦቿ የመኪና መግዣ ገንዘብ አልፎም ተርፎ ቤት መግዣ ገንዘብ ኖሯቸው ገዝቶ የሰጧት ናት። ፖሊስ ከሰሞኑ ያወጣው ሪፖርት እንዲላል ተሽከርካሪ ሰርቃ የተሰወረችው ግለሰብ በሰዓታት ውስጥ በቁጥጥር ስር ዋለች። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ ከቤተል አካባቢ ፖሊስ ጣቢያ የተገኘው መረጃ እንደሚያመላክተው በወቅቱ በግምት ከጠዋቱ 12 ሰዓት ተኩል ገደማ የግል ተበዳይ በስፍራው የሰሌዳ ቁጥር ኮድ 3B32912 አዲስ አበባ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው እያሞቁ የነበሩ ሲሆን ወደ ስራ ለመሄድ ጃኬት ሊደርቡ ወደ ቤት በገቡበት ቅስፈት ተሽከርካሪያቸውን ከቆመበት ቦታ እንደሌለ አረጋግጠው ለፖሊስ ሪፖርት አድርገዋል ይላል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አቤቱታው ከደረሰው ሰዓት ጀምሮ ተሰውሮ የነበረ ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትል መረጃ የማሰባሰብ ስራ ተጠርጣሪዋን ከነ ተሽከርካሪው በቁጥጥር ስር አውለውታል። ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅስፈት ተሽከርካሪውን አስነስታ ብትሰወርም በለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራው አካባቢ በግምት ከቀኑ 9 ሰዓት ገደማ ከነ ተሽከርካሪው በቁጥጥር ስር ውላለች። የተለያዩ ዘዴዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ተገቢ ጥንቃቄ ማድረግ የሁሉም ሰው ኃላፊነት ነው ሲል ያሳሰበው ፖሊስ የተሽከርካሪው ባለንብረት ጥንቃቄ በጎደለ ሁኔታ መኪናቸውን አቁመው የተሽከርካሪውን ቁልፍ በውስጡ ትተው በሄዱበት አጋጣሚ ለተመሳሳይ ስርቆት ወንጀል ሊዳረጉ ስለሚችሉ ተገቢውን ጥንቃቄ ሊያደርጉ እንደሚገባ እናሳስባለን ብሏል። እንግዲህ ከዛ ጋር ተያይዞ ደግሞ የመጡ ሀሳቦች ነበሩና ፍቅረኛዋ ነው እንግዲህ ፍቅረኛዋም ፖሊስ ይዞ መጥቶ ሌባስ ባላት ያሉም በርካቶች ናቸው። ቢደውልላት ኖሮ መኪናውን ይወስዳል፣ ኩርፊያ በቃ ነበር ያሉም በርካታ ናቸው። አንዳንዴ በችኮላ ቀለል ያለን ነገር ማካበድ ሊፈጠር ይችላል። በብዙዎች ዘንድ ቆንጆ ሌባ በሚል አድናቆት ነቀፋ የተሰጣት ሴት መና ከበደ እንደምትባል መኪናው እንዳልሰረቀች ትላንትና ምሽትም እንዳልክ ሞግቷል። እንግዲህ የዚህ ነገር ጉዳይ ብዙዎችንም አነጋግሯል። ሰለሞን አማረም እንዲህ ብሏል። ብዙዎች ተወዛግበውበታል። ነውም አይደለም የሚለው ላይ የተለያዩ ሀሳቦች የተሰጡ ነው። ይህችን ልጅ በቅርበት የሚያውቃት ሰው በሰጠኝ መረጃ መሰረት የሚለው እንዳልካቸው ዘነበ ከፍቅረኛው ጋር መጠነኛ ግጭት ውስጥ ገብታ ነበረ። መና ከበደ መኪናው የፍቅረኛዋ አለመሆኑን ሳታቅ ቤቱ መጥቶ ይውሰድ በሚል መጠነኛ ኩርፊያ መኪናውን አስነስታ ቤቷ እንደሄደች ፖሊስ ይዞ መጥቶ ሌባ ብሏት እንዳሳሰራት ሰምቻለሁ ብሏል። ቢደውላት ኖሮ መኪናውንም ይወስዳል፣ ኩርፊያውም ያበቃ ነበረ። ስለዚህ በችኮላ የተወሰነ ውሳኔ ነው። ለዚህ ያበቃቸው የሚሉ ሀሳቦች መጥተዋልና በመጨረሻው ሰዓት እንግዲህ ብዙዎቹ መና ከበደ እንደምትባልና መኪናውን ሰረቀች የተባለችው ሴት መኪናውን ግን አለመስረቋን እንዲህ ሞግተዋል። እንግዲህ ሰለሞን አማረም በስተመጨረሻ እማቃት እንዲሁም አባቷ መኪና ሊገዙላት የሚችሉ ምንም ያልጎደለባት ሰው ናትና መኪና ለመስረቅ የሚያበቃ አስተዳደግም ሆነ ስብና የላትም ብሏል። ሌሎችም አዳዲስ ነገሮች ካሉ ለእናንተ እናደርሳለን። ሸገር አዲስ